የአርት ኢንዱስትሪ እዚህ ደረጃ እንዲደርስ ካደረጉ ታዋቂ ሰዎች መካከል አንዷ ናት። ወደ አርት ከገባች 20 ዓመታትን ያስቆጠረች ሲሆን ሙሉ ጊዜዋንም ለአርት በመስጠት ጠንካራ ነበረች። ታዲያ ስለዚህች አርቲስት አስደንጋጭ መረጃ ደርሶናል። ማናት የሚለውንና መረጃውን ይዘንላችሁ መተናል። ለቻናላችን አዲስ ሆናችሁ አድማጭ ተመልካቾቻችን ቪዲዮውን ላይክ እና ሼር በማድረግ ለሁሉም እንዲደርስ ያድርጉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አርቲስት ዘነቡ ገሰሰ ወደ አርት በገባችበት በመጀመሪያው ጊዜ ክፍያዋ 40 ብር እንደነበረ ትናገራለች። ታዲያ ይህች ተወዳጅ አርቲስት በብዙዎች ዘንድ ተመልካችን የመሳብ ችሎታዋ ታላቅ እንደሆነ ሁላችንም እናውቃለን። ከወራቶች በፊት በሰይፉ ፋንታውን ሾው ላይ ቀርባ የጡት ካንሰር እንደተያዘችና የመትረፍ እድሏም ትንሽ እንደሆነ የኢትዮጵያ ሕዝብ ደግ ስለሆነ በእናንተ እርዳታና ጸሎት እድናለሁ ብላ ነበር። አርቲስት ዘነቡ ከዚህ በፊትም ለኢትዮጵያ አርቱን እንዲያድግ ለማድረግ ሁለት ጊዜ መኪናዋን እንደሸጠች ተናግራለች። የቤቱን ካርታ አስይዛ 1 ሚሊዮን ብር ተበድራ መክፈል እንዳቃታትና በስተመጨረሻም ቤቷ እንደተወሰደባት ተናግራ ነበር። አርቲስት ዘነቡ 40 በላይ ፊልሞችና በርካታ ቲያትሮችን የሰራች ሲሆን ከ4 በላይ ተከታታይ የቴሌቪዥን ድራማዎች ላይ ተሳትፋለች። አርቲስት ዘነቡ በቀኝ ጡቷ ላይ በደረሰባት የካንሰር በሽታ እጅግ የሚወዳትና የሚያደንቋት የስራ ባልደረቦቿን ጨምሮ የገንዘብ ማሰባሰብ እርዳታን ሲያደርጉላት ነበር። ታዲያ ገንዘቡም ተሳክቶላት ሕክምናውን አድርጋ ነበር። ካንሰሩ ሙሉ በሙሉ ባይወጣም ከጡቷ ውስጥ ያለው እጢ ወጥቶላት ደስ ብሏት ነበር። እሷም ላደረጋችሁልኝ ሁሉ አመሰግናለሁ፣ አሁን ሙሉ ጤንነት ላይ እገኛለሁ ብላ ነበር። ይህ የጡት ካንሰር በአንዴ አልተው ሲላት በጣም በሚያስገርም ሁኔታ ከሳምንት በፊት የጡት ካንሰሯ በድጋሚ በአስከፊ ሁኔታ ተነሳባት። አርቲስት ዘነቡ እዚህ ጋር አበቃለሁ፣ በቃ ፈጣሪ ሆይ እዚህ ጋር ይሆናል መጨረሻዬ፣ ከዚህ ህመም የማልፍ አይመስለኝም ስትል ለልጇ ነግራት ነበር። ለህክምና ተሰብስቦ ከተረፈው ገንዘብ ላይም 280 ሺህ ብር ለተፈናቀሉ ወገኖች እንደሰጠች የቅርብ ሰዎች ይናገራሉ። አርቲስት ዘነቡ ከዚህ በኋላ አልሞትም፣ የልጄ አምላክ አድኖኛል፣ የኢትዮጵያ ህዝብን እጅግ አድርጌ አመሰግናለሁ ብላ በሶሻል ሚዲያ ደስታዋን ገልጻ ነበር። ታዲያ ይህ ደስታዋ ለወራቶች ብቻ ሆነባት። አርቲስት ዘነቡ ካንሰሩ በሰውነቷ በመሰራጨቱ ከሰሞኑ በጠና ታማ ሆስፒታል ገብታ ነበር። ዶክተሮች ከፍተኛ ክትትል ያደርጉላትም ህይወቷን ግን ማትረፍ አልተቻለም። ለዘመድ አዝማዶቿ እንዲሁም ለመላው ቤተሰቦቿ መጽናናትን እየተመኘን እኛ የዛሬውን ፕሮግራም በዚሁ ጨረስን። ሰላም ሁኑ።